በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መልክአ ሕማማት ወይም ሰላምታ በአብይ ጾም በሰሙነ ሕማማትና በአርብ ስቅለት የሚባል በአራራይና በእዝል ክፍል አንድ ሰላምታ ዘነግ በጠዋት የሚባል ሰላም ለኪ ማርያም ድንግል ዘማዛፉች ይኳል እንተ ትጽሕንዊ እገዳም ወሃቅል ወልታ ረድኦት የባ ውስተ ቀትል ሰላም ለኪ ተሰፍ ወባዕድ አልብየ ዘእንበል ኅቺ ምክያ በይመንኖ በልኒ ገብርየ ገብርየ ዘተሳየትኩከ በነዋይየ ሰላም ለኪ አትሮንሰ ሰሎሞን አንቲ ለሐና ባሕርያ ንግሥተ አስሳ ወቁባት ሰማንያ ወደሳችን ዘይገንያ ሰላም ለኪ አመይከ ወንድረ እለተ በቀል ወፍዳ ወአመይታድህንም ዘወለደት ወልዳ ባልህንም ሞተ እዳ ሰላም ለኪ በከመ ልማድች በሊ አበ ወልድች ካሊ ኦርሩ ኢተበቃሊ ያጠፍወኑ ለስእሉ ሰአሊ ችነተከዘትካተሃሊ ስብሃት ለከ ከመንንግር ኩሎ ስባቲከ ባናቀጽያ ለጽዮን ማይደረ ብዙ ሰላም ዛንቃህከነ እምነ ንዋም ኢየሱስ ወልደ ማርያም ስባት ለከ ላይ ለጻድቃን ዋጣን ብርሃነ ጸጋ ምውቅ ዘታሰርቅ ለነ እምነ ምስራቅ ኢየሱስ ጻየ ጽድቅ ስብሃት ለከ ለዘመጠነ ዝገበር ከላይ ሊሆሙ ፍድፍድና ጸጋ ወሀብት ፈዳይከ እፎ እጪተ ይንተ ሰናይት ኢየሱስ ንጉሠ ስብሃት ስብሃት ለከ ኢየሱስ እሙየ በእንቲአነ ኢየሱስ ሙቁህ እንተ አቀሙከ ውስተ አውደ ፍት ይዜ ኮነ ጓጽባህ ስብሃት ለከ ከመ የዋ በግ ወከመላይ መግዝ መስዋዕተ መድኃኒት ኩን እብዝ ወሰብ ዘሃለፍከ አጸደ ግፍ ስብሃት ለከ እምልብነ አግስ እግዚኦ ነገረ ጸላኢ መስት ዘአጋስከለነ ጽልመተ ሌሊት ኢየሱስ ብርሃነ ሕይወት ስብሃት ለከ አኰቴተ ስብሃት ወትረ ለመንግሥትከ ስቡህ ጊዜ እምን ወምን ንሕነቅህ ወናቀርብ ለከ በቃለ ክላህ ወንፌኑ ስብሃተ ዘነግ ስብሃት ለክሙ ስሉስ ቅዱስ ሞያነ ክልኤ አይምሮ ለብርሃን በነግ ዘፈጠሮ
ቃልክሙ በተናግሮ ስባት ለክሙ እምነ ብርሃን ብርሃን መጠናቲ ስርናይ እለ አልበስክሙ ንግሥተ ሰማይ ለወር ወለፀሐይ ስባት ለክሙ ሰዓተ ሌሊት ስላሴ ዘወሰንክሙ በጎህ ወዘ አክበርክሙ ብጸዳል ብሩህ ፀሐየ እምነ ወርህ ስባት ለክሙ አበረራየክሙ በዛ ዋባሎቱ መስፈርት እለ ትሰመዩ በስመ ብእሲት ስላሴ ደወ ምሕረት ስባት ለክሙ ከመ ኅብረ ልጅ ሥጋየ አመ ባጥያትኪያ አዘንብየ አምጣነ በዛ ስላሴ ዘዮም ወዘአምያ በጽባህ ሀውኒ ፍስሐ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመናምልኮ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ ስብሐት ለመስቀለ ክርስቶስ እፀ መድኃኒት ኃይልነ ወፀወንነ አምለኪ ማርያም ርግብ ሰማያዊት ወንስ መንፈሳዊት ሰላም ለኪ ስምረተ አብ ወወልድ ወመንፈስ ቅዱስ መላኪ እምትካት ዛረየኪ ሰላም ለኪ ጊዜ ጸልዮትች በሳ ከመ ይሙት ገብርኪ ቅድሜው ስግድ ወአስተብርኪ እንዘ ታዘክሪ ዮእም ጸማን ግደትች ርግብየ የዋሂት ለየዋ ወልድች ስብሐት ለከ እየም አይጋሪከ በጊዜ ሰለስቱ ሰዓት ቅድመ ጲላጦስ ዘቆማ ኢየሱስ ጠቢብ ወንጉስ ፌማ ዘአርከምከ ኃይለ መስቴማ ስብሐት ለከ እንዘይሰልው ልብሰከ ወክዳነከ ጻዳ እንተ አልበሱከ ከለሜዳ ኢየሱስ ንጉሠ ይሁዳ ስብሐት ለከ ተፈጸመ ብከ እግዚኦ ቃለ ዳዊት ንጉሥ ሶበ ተካፈሉ በእፃ ወፋርስ ልብሰከ ልብሰ ሞገስ ስባት ለከ ማይበራነ አዮዳሚያ አይስንቲከ ወለቁ ወዲበ ገጽከ ምራቀ ወረቁ ለእልየከ እንዘይሳለቁ ስባት ለከ እፎ መጦ ከዘባነከ ለጥብጣቤ መቅሰፍት መጽቀ ገጽከኒ ተወክፈ አፍርተ ምራቅ ዛይሩ ጐዘ ደቂቅ ስባት ለከ አይ ርግለነ እግዚኦ በጊዜ ሰለስቱ ሰዓት ዘአቅረብነ ለከ ስዋኢተ ስባት ከመሰሩ ሐዋርያት ስባት ለከ
አባሐዋርያት አብሩ በጽርሐ ጽዮን እንግልጋ ዘፈኖ ከሎሙ መንፈሰ ጸጋ ፈኑ ለነ እንበለንስጋ ያህድገነ ምግባረ ዘስጋ ስብሐት ለክሙ ስሉስ ቅዱስ ጠበብተ ሰባቱ ዕለት አዳመሃ በሳልሳት ዘፈጠርክሙን መለሞት ስብሐት ለክሙ ደረተ ፈጥሮቱ ለሰብ በውልቆ ዕለታት አርብዐ እለታነድዩ ወታብእሉ ሰብአ መጽሐፍ ከማይድአ ስብሐት ለክሙ ሐዋርያተ ጽሥላሴ በጊዜ ሰዓት ሰለስቱ በልሳን ሰብአ ወክልኤቱ ሥላሴክሙ ዘትከስቱ ስብሐት ለክሙ ለጸላየ ብርሃን ሰብ ከመዘኩይ ምግባሮ እንዘ ትርየዩ ወተአምሩ ሥላሴ ዘትምህሩ ስብሐት ለክሙ ደረሰብኮ ላይ ማቀመ በደብረ ኮርየ መካን ካህን አሮን ወምህመን ዘመሃርክምዎ አሮን ካህን መሃሩኒ ሥላሴ ሄራን ስብሐት እንዳለፈው ብል ሰላምታ ዘስድስቱ ሰዓት በስድስት ሰዓት የሚባል ሰላም ለኪ ማርያም ውድስት በአፈ ኩሉ ፍጥረት ታወተ አንቲ ለሙሴ ጽላት ዘህግ ወዘስርዓት ሰላም ለኪ ገይበ ብሩር ጽሩይ ወምቅዳን ጹሃሊብ ማርያም መሶብ ዘምናልሁብ እንተ ጾርቺ ሲሳየ ሕዝብ ሰላም ለኪ ትርሲተ ቤቱ ሰናይ ለነቢይ አጄ ወወለተ አንቲ ለሰሎሞን ሃርጄ ማርያም ዘመነ ጽጌ ሰላም ለኪ እመቅድው በግ ዘቀተልዎ በግፍ ወደብ ተራስም ስጳውል ወስረድ ማርያም ዘመነ ፍግ ሰላም ለኪ ወርያር የሰማይ ልብስች ዋሳእንች ብላ ዝጀደን ቈላ ቀይህ ዘምድረ ቈላ ማርያም ዘመነ ተድላ ሰላም ለኪ በመድበለ ማይበት ጽፉቅ እውየድሰች በጻይቅ ከመትማድኒ ነገራተ ጽድቅ ማርያም ዘመነ እርቅ ሰላም ለኪ ተደንግሎ ሥጋ ወነፍስ ለባሕቲት ኮነ አመኒ ወለርኪ ሕፃነ ኢረሳ ወኢማሰነ ሰላም ለኪ እሙ በልዮ በእንቲአየ ለፍሬ ከርስቺ እምኖዲ ላይሌሁ ምረተ ይታ ጐንዲ እመ አይዘነከ ብእሲ አበዲ ቤዛ ነፍሱ ነፍስ የፈዲ ስብሐት ለከ
ኦ ዘተቀኖከ ኢየሱስ ጻድቅ ማይከለክል ፈያት እንዘይትከ ወናንተ ገብርኤልኪት ከመትስ አርቀኖ ተሞት ስባት ለከ እፎ ሰባይከ አዳዊከ ወተሰቀልከ በእጽ እስወተቀላያታሮ አምሳለ አንቀጽ ዘሰባይከ በብሔረ ግብፅ ስባት ለከ ፀሐይ ብሩህ አሜሃ ይዜከ ኀድር ጸልመ ወወርኅኒ ንጹህ ተመሰለ ደመ ትንቢት ከመቀደመ ስባት ለከ ለአብርሃም አብቀዳሚ ዘአስተርአይኮ ክርስቶስ ቀትረ ታይተ እጸድርስ ተሰቀልከ ከመ እቡስ ስባት ለከ ሐዘነ ማርያም እምከ ነጽረከ ለዘተፈቅሮ ሐዋርያ ትቤሎ እምከ ነያ ትናዝዝ ብዛብካያ ስባት ለከ ዘሰአልከ ማየ እግዚኦ እምነ ሳምራዊት ብእሲት ከመትፈጽም ኩሎ ነገረ ትስብእት እንዘ አንተ ማየ ሕይወት ስባት ለከ ሕጽረነ ወትረ እግዚኦ ለረጭቀ ዛቲ ማይበር በመስቀልከ መግረርያጸር እምድድግ ወምጋኔነ ቀትር ወእምኩሉ ዘይመጽ ግብር ስባት ለክሙ ስሉስ ቅዱስ ሮያን አካል ወገጽ ዛስተራይክሙ እንበለ ሕጸጽ ይዜ ቀትር በታይተ እጽ ስባት ለክሙ ለንግሥክሙ ሰገደ አብርሃም በርሱ ቤተ ገብርክሙ ዘይብልግሃሱ አጋእስት ዘትስየለሱ ስባት ለክሙ በላይ ለማርያም ድንግል የስላሴ ክሙ ተረክበ በዮርዳኖስ ቅድመ ወበታ ወርካይበ ወንጀል ከመነበበ ስባት ለክሙ ለቤተ ክርስቲያን ስላሴ አነክስያ አንትሙ ሱራፌልኒ በቅዳሴኦሙ ያእምሩ ግጻዌክሙ ስባት ለክሙ ፈጣሪያ ነጻይ ወወር አጋእስትየ ስላሴ ዘነጸሩክሙ ኤልያስ ወሙሴ በስባት ወበውዳሴ ስባት ለክሙ ጠፈረ ቤትክሙ ማይ ዘይብሉ በረድ እንተ ነጸርዎ ሩያን አንጋድ በስዒል ወበሰጂድ ስባት ለክሙ አወ ወልድ ወመንፈስ ቅዱስ ለዝክርክሙ ሕይወት ሶበከናፍር ያእከስት ስመ ዘአክሙ በኩሉ ሰዓት ይስማም አፉየ ወይደንግጽ ሞት ስብሐት ለእግዚአብሔር እንዳለፉ ብል ሰላምታ ዘተሰዓቱ ሰዓት በዘጠኝ ሰዓት የሚባል
ሰላም ለኪ ማርያም እግል ሰላም ለኪ መስነተ ኃይል ሰላም ለኪ ከባብርሃኑ ለገጽ ሰላም ለኪ ስትየ ወይን ዘነፈራስ ሰላም ለኪ ሰርጓ ክብር አራዝ ሰላም ለኪ ወመቅደስ ቤተ ትእዛዝ ሰላም ለኪ ላሳእን ጅወር ሰላም ለኪ ወላክሊልች ጓጽባህ ሰላም ለኪ ደመና ዝናም ንጽይት ሰላም ለኪ ዘይከውን ለቅድሳት ሰላም ለኪ ደብረ መድኃኒቱ ለኖህ ሰላም ለኪ ዛዳንጂ ዮማየአይ ሰላም ለኪ ሃይመተ አብርሃማብ ሰላም ለኪ ዘኮንቺ ዮከመ ተድባብ ሰላም ለኪ ቤዛዊተ ኩሉ ዓለም ሰላም ለኪ ስብት ባርያም ሰላም ለኪ ወለተ እያጨም ዋና ሰላም ለኪ ስርጉት በቅድስና ሰላም ለኪ ያስማኒ ቃለ ፍስሐ ጊዜ ማዘን አስቆቁ ሳህልኪ ይምሳእም ስራቆ ለእሳተ ሐዘን እስከ ይቈርር ሞቁ ማርያም ለሃት ጽድቁ ስብሐት ለከ አምላኪ የአምላኪየ ነጽረኒ ወትረ ወይትድገኒ ዘልፈ እስመ አንተ ትቤ እንዘ ትከስታፈ ትፈጽም ሕገዘ ተጽፈ ስብሐት ለከ ጊዜ ትወጽ ነስከ እስከ ይሰማ ኩለየ ኦ ዘትቤ ኤሎሄ ኤሎሄ ኢየሱስ አምላከ ርኅራኄ ስብሐት ለከ ከመ ታስትየነ ለነ ደመ ገቦከ ነባቤ እንተ አስተዩከ አሞተ ወከርቤ ጽማይኩ በጊዜ ትቤ ስብሐት ለከ ደረሰለትከ መዊተ በመልዕልተ ቅዱስ ጸልቦ እንዘ ኃጢአት ላዕሌከ አልዎ ኢየሱስ ርጉዝ ዘገቦ ስብሐት ለከ ስታየ ጽሙአን ይኩን ወዘ ያረስ ትካዘ ማይ ስለ ደም ውዘ ገወከ ጊዜ ተረግዘ ስብሐት ለከ ኖላዊ ነሄር ዋቃቢነ ጽንወ እንተ ተሰቀልከ እልልተ ምስዋእ ኢየሱስ ቤዛ ባግዕ ስብሐት ለከ ተወከፍሊተ እግዚኦ ከመ ቁርባን ጥሉል በበሱባዬን ዘእከፍል ዘአቅረብኩ ለከ ሕልቆ ኢዮቤል ስብሐተ ኃጥእ ዘንሰክል ስብሐት ለክሙ ስሉስ ቅዱስ ነገሥተ ሰባቱ አብያት እለ በላይክሙ ውሳጤ አይመት አደ ህብስተ ትስልስት ስብሐት ለክሙ ደረ በላይክሙ ላይመ እንበይነ ፍቅረ ሰብ ፍጹም
ዘበኃይልክሙ ሃይ ወላይም ሥላሴ ክቡራነ ስም ስብሐት ለክሙ ከመ ባሕር ስፉህ ወከመ እሳት ስዱል እለ አርአይክሙ ትልስተ አካል ሥላሴ እደወ ኃይል ስብሐት ለክሙ ዘኢትቀስፉ ወትረ ወኢትትመዐዉ ዘልፈ እንዘ ሰብእ ይገብር ኀጣውኢ አእልፈ በመጽሐፍ ከመ ተጽፈ ስብሐት ለክሙ ድኅረ ልቡናሁ ዜወዎ ፍቅረ ሀቲ ብእሲት ለዘወፃረድ መሃይማኖት ዘመሃርክምዎ በእስራኤለት መሃሩኒ ሥላሴ ነገሥት። ስብሐት ለእግዚአብሔር እንዳለፈው በል ሰላምታ ዘሰርክ በ11 ሰዓት የሚባል ሰላም ለጂ ምልዕተ ጸጋ ምልዕተ ክብር ወብል እንበለ ንትጋ አምላከ ሰማያዊ ዘወለድኪ በስጋ ሰላም ለጂ ታወተ ሕግ አንቀጸ ስጋች ዘበድንግልና ንሱግ ሃሊበች ጠበወ አበአእሩግ ዘያውድዎ ዘወንጀል አፍላግ ሰላም ለጂ እሙ ለፀሐይ ዳግም ሰማይ መዝገበ ስርናይ ወዘወን ቀላይ ብቺ ወበወልቺ ይብል ነዳይ ሰላም ለጂ አመረ ብል ሙዳየ እፍረት ብረኔ ጽዱል ምዕራፈ ተድላጂ በብሔር ጥሉል መልክዓ ገጽጂ ባህርያን ሱል ሰላም ለጂ እመብርሃን ዘወለድኪ ለነ ብልየ አዝማን ለጂ ወለወልድኪ ይገኒ ልሳን ሰላም ለጂ ሰላማዊት ዘበድንግልና ህትምት ወበቅድስና ስርጉት ንብዛ አስኔት ዘሲናሰት ሰላም ለጂ ታወተ ሙሴ እማመን ህስጂ ስኢትአምር ብሴ ዋወልተ ስም ዘነቢይ አውሴ ለጂ ወለወልድኪ ይደሉ ውዳሴ ስብሐት ለከ ሀበነ ሰላመከ መምህረትትና ክርስቶስ ወልደ አምላክ ወሰብ ጊዜ ፍና ሰርክ በአውደ መብልእ ዘረፈቀ ምስለ አርዳእ ስብሐት ለከ ሥጋከ ቅዱሰ ለወጢነ ሐዲስ ሥርዓት እንተ ወሀብኮሙ ለሐዋርያት ድኅረ በሉ ፍሥሐ ኦሪት ስብሐት ለከ እምስጢርከ ይንስኡ ሀበ ሐዋርያት አብሩ
እንተ ወሃቆሙ ድረ ተደሩ ተስካረከ ከመ ይግበሩ ስባት ለከ በእንተ ይሁዳ ዘትቤ ያገብ አኒ አሃዱ ተስለተ ዘንቱ ነገር እለ ፈቀዱ ዘአርአይከርደተ እዱ ስባት ለከ ለውእቶ ብሲ እንተ አፍቀረ እበደ እምሃየሶ ሶበኢተ ወልደ ያግብከ ጊዜ ፈቀደ ስባት ለከ በዛቲ ሰዓት ባይዳ ወክልኤ ጻድቃን እንተ ተገነዝከ አምሳለ በድን ኢየሱስ መንስየ ሙታን ስባት ለከ ዘንተ ኩሎ በእንተ ፍቅረ ሰብእ ዘኮንከ ለሕማም ወሞት እስከ በጻይከ ይዜኒ ተወከፍ ነጋ ወሰርከ ስብሃታተ ዜና ቀርብ ለከ ስብሃት ለክሙ ስሉስ ቅዱስ መገብተ ሰባቱ ሀብታት ዘጥሁ አስበ በሰርከ ዕለት ለቀደምት ወለደ ሀርት ስብሃት ለክሙ ሀበ ማርጋት አሰርቱ ዛግባይ ክሙ ፀሐየ ሶበ ሀብየ ክሙ ጊዜ ሰርክ ጸለየ ሕዝቅያስ አመደ ወየ ስባት ለክሙ ጊዜ ጸልዮ ስላሴ ባይዛነ መንፈስ ርሂብ እለት ሰምኡ ለወሳሰ ልብ ወትጸመሙ ብዛ ንባብ ስባት ለክሙ በይነ ስጋዊ ሲሳዩ ወመንፈሳዊ ሲሳዩ ለዘርህ በሰብ በጀጋዩ ስላሴ ዘትየልዩ ስባት ለክሙ ይዜፍና ሰክ ዳዊት አመውስተናይ ስቆመ ሰለስተ ግብራተ ድረ ፈጸመ ዘመሃርክምዎ ለዳዊት ቅድመ መሃሩኒ ስላሴ ዳግመ ስብሐት ለእግዚአብሔር እንዳለፈው በል። ኢይብክ ያዘከላ ደናግለ ኢይብክ ያዘከላ አሩተ መስቀል ጾረ እስከ ቀራንዮ ሶረ አሩተ መስቀል እንዳያለቅሱ ደናግልን የከለከለ የሚሰቀልበትን መስቀል ተሸክሞ እስከ ቀራንዮስ ድረስ ተጓዘ።